በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ቀን የሰጠን ይህን ሰዓት ያዘዘልን በዚህ ደቂቃ ክቡርና ቅዱስ ነፃ አውጪ የሆነውን ቃሉን ከሰማይ የላከልን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ልበ አምላክ የሚል ነው። የሐዋርያት ሥራ ምዕራፍ 13 ቁጥር 22 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባለን። እርሱንም ከሻረው በኋላ ዳዊትን በእነርሱ ላይ እንዲነግስ አስነሳው፣ ሲመሰክርለትም እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የእሴን ልጅ ዳዊትን አገኘሁ አለ። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምሕረትህ የበዛ ይቅርታህ የገነነ የሰውን ልጅ ያዳንከው ነፃ ያወጣኸው በመስቀል ፍቅር ወደ ላይ ከፍ ከፍ ብለህ ወደ ራስህ የሳብከው ከአፈርነት አንስተ ከመላእክት ሀገር በላይ መኖሪያ የሰጠኸው አምላክ በእውነት እናመሰግንሃለን። ስለ ሰጠህን ስለዚህ ማለዳ ስለ ሰጠህንም ቅዱስና ክቡር ሕያው ነፃ አውጪ ስለሚሆን ቃል ምስጋና እናቀርብልሃለን። አንተ የልባችን አምላክ እግዚአብሔር ሆይ ዘወትር ማዘናችንን መድከማችንን ተስፋ መቁረጣችንን ሁሉ ደግሞ በትንሣኤ ስለምትለውጠው እናመሰግንሃለን። አምላካችን እግዚአብሔር ሆይ አንተ የልባችን አምላክ ነህ። እኛ እንደ ልብህ ያልሆንን ልጆችህ ነን። አንተ ግን ዛሬም ተወደናለህ፣ አትሰለቸንም፣ በእኛም ተስፋ አትቆርጥም። ዐይኖችህ እኛን ከማየት ዘወር አይሉም፣ ፊትህንም ከእኛ አላነሳህም። በእውነት እናመሰግንሃለን። የተከበርከው አምላክ እግዚአብሔር ሆይ ገና ሳንወለድ በሥጋና በነፍስ የምንኖርበትን ዓለም ያዘጋጀህልን ይችን ቀን ሳናያት ከብዙ ዓመታት በፊት ለዚህ ቀን የሚያስፈልገውን ያዘጋጀህልን ለዚህ ቀን የሚያስፈልጉንን ሰዎች የፈጠርክልን አምላክ ምስጋና እናቀርብልሃለን። እንደ ቸርነት አሁንም ደግሞ በክቡር ቃል በቅዱስ መልእክትህ ወደ እኛ እንድትመጣ ያዘነ ልብ እንዲጽናና የደከመ ጉልበት እንዲበረታ የዛሉ እጆች እንዲጸኑ አቤቱ እንለምንሃለን። ተወዳጅ እግዚአብሔር ሆይ አንደበታችንን ከጸሎት እጃችንን ከምጽዋት ሰውነታችንን ሁሉ ከአንተ ከመገዛት እንዳይናወጡ በረድኤት በጸጋ በምሕረት አቤቱ ጠብቅ። ጌታ ሆይ ስላሳለፍከን ነገር ስላየነውም ስለዚህ ብርሃን ሳንሰማውና ሳናየው ደግሞ ስላለፈልን አንተ ግን ስላየኸው አንተ ግን ስለሰማኸው አንተ ግን ስላወቅከው ነገራችን ሁሉ ምስጋና ለስም ይሁን። አቤቱ ጌታ ሆይ በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረት በመካከላችን ትሆንልን። ከእግዚአብሔር እንደሚሰማ ሆነን በትሕትና እንሰማ ዘንድ አቤቱ ሆይ የውስጥ ጆሮአችንን ክፈትልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ልበ አምላክ የሚል ነው። ልበ አምላክ በመባል የተጠራው እግዚአብሔር እንደ ልቤ ብሎ የጠራው ነቢዩ ዳዊት ንጉሡ ዳዊት ነው። ዳዊት ነቢይ ነበረ። ዳዊት ንጉሥ ነበረ። ነቢይነቱ ንጉሥነቱን አልተጋፋበትም። ንጉሥነቱም ነቢይነቱን አላስቀረበትም። ነቢዩ ዳዊት ከከበሩ ነቢያት አንዱ ነው። ነቢዩ ዳዊት
ከከበሩ ነገሥታትም ዋነኛው ነው። የዳዊት ስርወ መንግሥት ለአራት መቶ ዓመታት ያህል የጸና በባቢሎን ምርኮ የፈረሰ ነው። ጌታችን ኢየሱስ ክርስቶስ ከዳዊት ዘር ተወልዶ የዳዊት ልጅ በመባሉ የዳዊት ስም ለዘለዓለም ሲወሳ ይኖራል። ነቢዩ ዳዊት ስሙ ዛሬም ገናና ነው። ትንሣኤው፣ ውድቀቱ፣ ፈውስ ሕመሙ፣ ብርታት መድከሙ፣ መቆም መቀመጡ ዛሬም ለብዙዎች መጽናኛ ነው። የነቢዩ የዳዊት መዝሙር በቤተ እስራኤልና በቤተ ክርስቲያን ላለፉት 3000 ዓመታት የምስጋና የጸሎት መጽሐፍ ነው። መዝሙረ ዳዊት ዕለታዊ ጸሎት ነው። በቅዱሳን የተደረሱ የጸሎትና የምስጋና መጻሕፍትን ማንበባችን ልመናችንና ጸሎታችንን ብርቱ ያደርገዋል። ለምን ስንል እነዚህ ቅዱሳን ያንን ጸሎት እንዲጽፉ እንዲጸልዩ ያደረጋቸው መንፈስ ቅዱስ ነው። ስለዚህ እንደ እግዚአብሔር ፈቃድ የሆነ ጸሎት በመሆኑ በመስማማት ስንጸልይ ልመናችን የሰመረ ጸሎታችን ግዳጅ የሚፈጽም ይሆናል። የነቢዩ የዳዊት መዝሙር ምስጋና፣ ጸጸት፣ ውዳሴ፣ አምልኮት፣ ተስፋ መቁረጥ፣ መበርታት፣ ትንቢት ያለበት መዝሙረ ዳዊት ታላቅ መጽሐፍ ነው። መጽሐፍ ቅዱሳችንን ስንቆጥር መጽሐፍ ቅዱስ የጥበብም የጸሎትም መጽሐፍ ነው የምንለው መዝሙረ ዳዊትን በማየትም ነው። ነቢዩ ዳዊት ስሙ ገናና ነው። በዓለም ላይ ዳዊት በመባል የሚጠሩ በሚሊዮን የሚቆጠሩ የሰው ልጆች አሉ። እስከ ዛሬዋ ቀን ድረስ በባህላዊውም ዓለም በዘመናዊውም ዓለም የዳዊት ስም ለራሳቸው የሚሰይሙ ቡሩካን፣ ለልጆቻቸው የሚሰይሙ ወላጆች አሉ። ዳዊት በመባል የሚጠሩ ብዙዎች ናቸው። ዳዊት ስሙ ተወዳጅ ነው። ዝማሬው ተወዳጅ ነው። ንግስናው ተወዳጅ ነው። የዳዊት ኮከብ ተብሎ የሚጠራ አርማ እስከ ዛሬ ድረስ የሚታወቅ እስራኤል የምትገለገልበት ነው። ንጉሥ ዳዊት በእስራኤል ከነገሱ ታላላቅ ነገሥታት ንግስናቸው ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ የሚል ቃልን ያላስቀረባቸው ነገሥታት ካሉ አንዱ ዳዊት ነው። ነገስኩ ብሎ ከእግዚአብሔር ቤት ያልቀረ የእረኝነቱን አምላክ የንጉስነቱን አምላክ ያደረገ ነው ንጉሥ ዳዊት። በቦታ የማይለዋወጥ በቀን የማይለዋወጥ ሰው ነበረ። በማጣቱ እግዚአብሔርን ተስፋ ያደረገ፣ በማግኘቱ እግዚአብሔርን ምክንያት ያደረገ ሰው ነው። ንጉሥ ዳዊት ከአምልኮተ እግዚአብሔር ተለይቶ መኖር የማይችል በጠዋትና በማታ በገና እየደረደረ እግዚአብሔርን የሚያመሰግን የሺህ ዘመን ምስጢራት በሀብተ ትንቢት የተገለጠለት ሰው ነው። እንግዲህ አልደግምም፣ ዳዊት ይበቃኛል፣ ንግግሩ ሁሉ ጸጸት ሆኖብኛል ተብሎለታል። የዳዊት መዝሙር የንስሐ መዝሙር ነው። እንደ ቸርነት ብለን የምንዘምረው መዝሙር የዳዊት መዝሙር ነው። ዳዊት
መቆምንም መውደቅንም ማግኘትንም ማጣትንም ባለ ሀገር መሆንንም አገር አልባ መሆንንም እረኛ መሆንንም ንጉሥ መሆንንም የሚያውቅ ነው። ሁሉን ካየ ጋራ ማውራት ልብን ይፈውሳል። ካላዩ ሰዎች ጋራ መነጋገር ልብን ያደክማል። ዳዊት አገልግሎቱ ዛሬም ያገለግለናል። ዝማሬው ዛሬም ቃል ያውሰናል። ንስሐው ዛሬም የንስሐ ጩኸት እንድናሰማ ያደርገናል። ትንቢቱ ዛሬም ክርስቶስን ያሳየናል። ተወዳጅነቱ ዛሬም ልባችንን ይመስጠዋል። ከሁሉ በላይ ወልደ ዳዊት በተባለው በክርስቶስ የዳዊት ስሙ ዙፋኑ ክብሩ ጸንቷል። ነቢዩ ዳዊት ለቤተ እስራኤል ፍቅረኛ ነው። ነቢዩ ዳዊት ለቤተ ክርስቲያን ፍቅረኛ ነው። በየዕለቱ ሳያነሱት አይውሉም። የዳዊት ዝማሬ በውስጡ ትምህርት አለው፣ እውቀትን ያጠግባል፣ ጥበብ አለው፣ መንገድ ያሳያል፣ ተግሳጽ አለው፣ ልብን ያቀናል፣ ምክር አለው፣ ነገን ያሳምራል፣ ንስሐ አለው፣ ከእግዚአብሔርና ከሰው ጋር ያስታርቃል። ዓለምን መናቅ አለው፣ ለምናኔ ያበቃል። የዳዊት መዝሙር የከበረ ነው። ክርስቲያኖች ከጸሎታቸው ጋር አብረው መዝሙረ ዳዊትን ሊጸልዩት ይገባል። የእግዚአብሔር ቃል ስለሆነ እንደ ቃሉ መለመን ልመናችንን ኃይለኛ፣ ብርቱ፣ ግዳጅ ፈጻሚ መሥዋዕታችንን ስሙር ያደርገዋል። ነቢዩ ዳዊት አባቶቻችን የተባረኩት መምህራኖቻችን ኦርቶዶክሳውያኑ ሊቃውንቶች እንደነገሩን ኦርቶዶክሳውያን ሊቃውንት እንደነገሩን ሰባት ሀብታት የተሰጡት ሰው ነው። ነቢዩ ዳዊት ሰባት ሀብታት የተሰጡት ሰው ነው። ሀብተ ክህነት የነበረው ሰው ነው። የዳዊትን መዝሙር ዓመቱን በወራት ከፍለው በቤተ መቅደስ ያገለግሉ የነበሩ ካህናት ይጸልዩት ይዘምሩት የነበረ ዝማሬ ነው። ስለዚህም ለካህናት የማገልገያ ዝማሬ ከሰጠ ሀብተ ክህነት አለው። ሀብተ ኃይል የተሰጠው ሰው ነው። አንበሳን በእርግጫ ነብርን በጡጫ የሚያሸንፍ ሰው ነበር ይሉናል። ሀብተ መዊ የአሸናፊነት ኃይል የተሰጠው ሰው ነበረ። ጦራቸውን የቀሰቱ፣ ቀስታቸውን የወደሩ፣ ሰረገላቸውን የደረደሩ ኃያላን መንግስታት ዳዊት መጣ ሲባል ይሰደዳሉ፣ ይሸሻሉ፣ ትጥቃቸውን ጥለው ይፈረጥጣሉ። ሀብተ መዊ የተሰጠው ሰው ነው። ሀብተ በገና የተሰጠው ሰው ነው ዳዊት። እንጨት ጠርቦ ቆዳ ፍቆ ጅማትን ጠምጥሞ በገናን የሚሰራ በገናን የሚደረድር ሰው ነበረ። እግዚአብሔር የዜማ ዕቃን እንደሚወድ የተባረከ የዜማ ዕቃም በረከትን ለነፍስ ሐሴትን ለሥጋ ፈውስን እንደሚሰጥ ከዳዊት ሕይወት እንማራለን። ዳዊት ሀብተ ፈውስ የተሰጠው ሰው ነበረ። በገና እየደረደረ በመንፈስ ጭንቀት ውስጥ የነበሩትን ሰዎች የሚያረጋጋ ሰው ነበረ። ዳዊት ሀብተ ትንቢት የተሰጠው ሰው ነው። ስለ ክርስቶስ ልደት፣ ስለ ክርስቶስ አገልግሎት፣ ስለ ክርስቶስ ትምህርት፣ ስለ ክርስቶስ
ሕማምና መከራ፣ ትንሣኤና እርገት፣ እንደገና ዳግመኛ መመለስ፣ ዳግም ምጽአት የተነበየ ነቢይ ነው። ሀብተ ትንቢት የነበረው ነው። ሀብተ ንግሥና የነበረው ነው። ሕዝብን ያስተዳደረ፣ በቅን የፈረደ፣ በገዳዮች ላይ ሞትን፣ በቀማኞች ላይ እስርንና 4-5 እጥፍ መክፈልን የሚፈርድ ሀብተ ንግሥና የነበረው ነው። ስለዚህ ነቢዩ ዳዊት 7 ሀብታት ነበሩት። ሀብተ ክህነት፣ ሀብተ ንግሥና፣ ሀብተ ኃይል፣ ሀብተ መዊ፣ ሀብተ በገና፣ ሀብተ ፈውስ፣ ሀብተ ትንቢት የነበሩት 7 ስጦታዎችን የተቀዳጀ ታላቅ ሰው ነበረ። ይሄ ዳዊት ራሱ እግዚአብሔር ያወጣለት ስም ነበረ። ከዛ በመነሳት ልበ አምላክ ዳዊት እንለዋለን። ይህንን የገለጸው ሐዋርያው ቅዱስ ጳውሎስ ነው። ሐዋርያው ቅዱስ ጳውሎስ የሚያምነውን ነገር በእውነት የሚያምን ለሚያምንበት ነገር ሁሉንም ዋጋ የሚከፍል ለጉልበቱም ለሕይወቱም የማይሰስት ራእዩን አቀዝቅዞ የማይዝ ሁል ጊዜ በግለት ላይ የሚኖር ሲችል በእግሩ ሳይችል በመጽሐፉ የሚያሳምን የተከለውን ውሃ የሚያጠጣ ለመትከል የሚጓዝ ለማጠጣት የሚመለስ የሚያስተምር ደቀ መዛሙርትን የሚተካ ባለበትና በሌለበት ዘመን ቤተ ክርስቲያንን ያገለገለ ትልቅ ሐዋርያ ነው። በገና ባይደረድርም ስብከቱ በገና ነው። ዝማሬ ባያቀርብም አገልግሎቱ ጣዕም ያለው ዜማ ነበረ። ሐዋርያው ቅዱስ ጳውሎስ በትክክል ያወቀ ሰው ነበረ። በትክክል ብሉይ ኪዳን የተገነዘበ ሰው ነበረ። ስለዚህም የብሉይ ኪዳንን ታሪኩን፣ ስነ መለኮቱን፣ ትንቢቱን፣ የዘመን ቅጂውን፣ ሐሳበ ዘመኑን እየተነተነ ክርስቶስን ያሳይበት ነበረ። የብሉይ ኪዳን ታሪኩን ይወለውለዋል፣ መስታወት አድርጎ ክርስቶስን ያሳይበታል። ስፍረ ዘመኑን ይወለውለዋል፣ መስታወት አድርጎ ክርስቶስን ያሳይበታል። ትንቢቱን ይወለውለዋል፣ መስታወት አድርጎ ክርስቶስን ያሳይበታል። ታሪክን የሚያውቅ ታሪክን የሚተርክ ለታሪክ ማህተም አድርጎ በክርስቶስ ታሪክን የሚደመድም ሰው ነበረ። ታሪክ ሰሪ ብቻ ሳይሆን ተራኪም ያስፈልገዋል። ትላንትን ታሪክ ሰሩበት፣ የዛሬ ልጆች ታሪክን ይተርኩበታል። የሌሎችን ታሪክ የሚተርኩ የራሳቸውን ታሪክ ደግሞ ዛሬ ሰርተው ለነገ ተራኪ ያቆያሉ። ታዲያ ሐዋርያው ቅዱስ ጳውሎስ የእስራኤልን ታሪክ ባጭሩ ዘገበና ሳኦልን፣ የእስራኤልን የመጀመሪያውን ንጉሥን አነሳ። የሳኦልን የፍጻሜ መንግስት የመንግስትነት ፍጻሜውን ተረከና ወደ ዳዊት ሲመጣ እርሱንም ከሻረው በኋላ ይላል የሐዋርያት ሥራ 13:22 እርሱንም ከሻረው በኋላ ሳኦልን ማለት ነው፣ ዳዊትን በእነርሱ ላይ እንዲነግስ አስነሳው። ሲመሰክርለትም መስካሪው እግዚአብሔር ነው። እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁ አለ። እንደ ልቤ የሆነ ፈቃዴን የሚያደርግ የእሴይን ልጅ ዳዊትን አገኘሁ። በዚህ ምክንያት ዳዊት ልበ አምላክ ይባላል። እግዚአብሔር እንደ ልቤ ያለው ሰው ነበር። ሁላችንም በዓለም ላይ እንደ ልባችን የሆነ ሰው እንፈልጋለን።
ያ ሰው ማን ነው ካልን ፈቃዳችንን የሚያደርግ እምንሻውን ሳንጠይቅ ፈጥኖ የሚያደርግ ተናግረን ሳይሆን ሳንናገር ያሰብነውን አውቆ የሚያዘጋጅ እንደ ልባችን የሆነ ሰው እንፈልጋለን። ሰው በእውነት የሚዋደድ ከሆነ የሚያስበውን ይተዋወቃል። ምክንያቱም በእውነተኛ ፍቅር ውስጥ መጋረጃ የለም። በእውነተኛ ፍቅር ውስጥ አጥር የለም። በእውነተኛ ፍቅር ውስጥ የልብ ድንበር የለም። በእውነተኛ ፍቅር ውስጥ ሁሉም ነገር ክፍት ነው። በእውነተኛ ፍቅር ውስጥ ሁሉም ነገር ግልጽ ነው። በእውነት የምንዋደድ ከሆነ እኔ የማስበው እናንተ ታውቃላችሁ። ስለዚህም የምፈልገውን ነገር ታደርጋላችሁ። ያን ጊዜ እገሌ እኮ እንደ ልቤ የሆነ ሰው ነው እንላለን። ተናግረን በማይፈጸምበት፣ ለምነን በማናገኝበት፣ ተጨቃጭቀን እንኳ በማንቀበልበት ዓለም ላይ ገና ስናስብ ፈቃዳችንን የሚፈጽም ሰው ማግኘት ቀላል አይደለም። እንኳን እኛ እግዚአብሔርም ይህንን ያጣ ይመስላል። ዳዊት ግን በዘመኑ ሁሉ ከነበሩት ሰዎች ይልቅ ልበ አምላክ ነበረ። ዳዊት ለእግዚአብሔር ላለመታዘዝ ጌታ ሆይ የሕዝብ አደራ፣ የአገር ጭነት አለብኝ፣ አይመቸኝም፣ ጊዜ የለኝም ማለት ይችል ነበረ። ወደ እግዚአብሔር ቤት ይገሰግሳል፣ በገና ይደረድራል፣ ስብሐተ እግዚአብሔር ያደርሳል፣ ካህናትን ይመራል፣ ፍርድን ይሰጣል። ጊዜ የእግዚአብሔር ስጦታ በመሆኑ እግዚአብሔር ለአምልኮ የማይተርፍ ጊዜ አልሰጠንም። በእግዚአብሔር ጊዜ የለኝም ማለት ነውር ነው። ሁሉም ጊዜ እግዚአብሔር ነው። ስለዚህ ዳዊት ልበ አምላክ ነበረ። የአምላ አምላክ እንደ ልቤ ያለው የአምላክን ፈቃድ የሚፈጽም ነበረ። እግዚአብሔር ተናግሮ ሳይሆን የእግዚአብሔርን ሐሳብ ተረድቶ ቀድሞ የሚያደርግ ሰው ነበረ። ለመታዘዝ አምላኩን ደስ ለማሰኘት የሚሽቀዳደም ሰው ነበረ። አባቴና እናቴ ትተውኛል፣ እግዚአብሔር ግን ተቀበለኝ አለ። እግዚአብሔር ለዳዊት እናቱም አባቱም ነበረ። አባትና እናት ፍቅራቸው ዘመን አልፈተነው ይሆናል። ነገር ግን አንዳንድ የአባትም የእናትም ፍቅር ይፈተናል። እናትም አባትም የሚተዉበት ጊዜ አለ። እናትና አባት ሲተዉ የሚቀበል እናትና አባት አንተ አባታችን አንተ እናታችን የምንለው እግዚአብሔር ነው። ስለዚህ ዳዊት ልበ አምላክ ነበረ። ዛሬ እግዚአብሔር እንደ ልቤ የሚለው ሰው አለ ወይ? እግዚአብሔርን ደስ ለማሰኘት የእግዚአብሔርን ልብ አውቆ የእግዚአብሔርን ስራ የሚሰራ ሰው አለ ወይ? እንኳን የእግዚአብሔርን ልብ ተገንዝቦ እግዚአብሔር መክሮ ዘክሮት ገስጾት ቀጥቶት እንኳ የሚታዘዝ ሰው በዚህ ዘመን አለ ወይ? ዳዊት ግን ልበ አምላክ ነበረ። ዳዊት ልበ አምላክ የተባለው በምንድን ነው? ለዚህ 10 ነገሮችን እንጠቅሳለን። የእግዚአብሔር ጸጋ፣ ብርሃን፣ የመንፈሱ ምሪት ከሁላችን ጋር ይሁን። ዳዊት ልበ አምላክ የተባለበትን 10 ምክንያቶች ለመጥቀስ እንሞክራለን። የመጀመሪያው ምስጢረኛ ነበረ። ዳዊት 2 ጊዜ ተቀብቷል። የመጀመሪያው ቅብዓት በአባቱ ቤት በወንድሞቹ መካከል ነው። የቀባውም ነቢዩ ሳሙኤል ነው። ዳዊት ግን ለእስራኤል ንጉሥ ተደርጎ በታላቁ ነቢይ በሳሙኤል ቢቀባም እኔ የተቀባው ሰው ነኝ ብሎ አንድ ቀን ተናግሮ የማያውቅ
በቅብዓቱና በዙፋኑ መካከል የዘመን ርዝመት ቢመጣም ወደ ተቀባውበት ዙፋን መቼ ነው የምወጣው ያላለ፣ እንደውም ከተቀባ በኋላ ነፃነት የነበረውን የእረኝነት ኑሮውን አጥቶ ከተቀባ በኋላ የመከራ እልፍኝ የችግር ጓዳ ሆኖ ነበረ። ስደተኛ ሀገር አልባ ንጉሥና ሰራዊት የሚያሳድደው የእስራኤል ዋሻዎች ሊደብቁት ያልቻሉ፣ በባዕድ ምድር ላይ ዘመኑን በፍርሃት በመንከራተት ያሳለፈ ሰው ነበረ። ከቅብዓት በኋላ ስደት ትርፌ ለምን ሆነ ያላለ ያላማረረ ሰው ነው። ዳዊት የምስጋና ሰው ነበረ። የምስጋና ሰዎች እግዚአብሔር እንደ ልቤ ይላቸዋል። ከሁሉ በላይ እግዚአብሔር ምስጢረኞችን ይወዳል። ዳዊት አንድም ቀን እኔ እኮ በጓዳ ተቀብቻለሁ ብሎ ያልተናገረ ሰው ቅብዓቱ ራሱ የተናገረለት ሰው ነው። ወደ ቅብዓቱ ፍጻሜ እያንዳንዱ መገፋት ያቀርበው ነበረ። ከተቀባን እያንዳንዱ መገፋት ወደ ቅብዓታችን ፍጻሜ የሚያደርሰን ነው። እመቤታችን ቅድስተ ቅዱሳን ድንግል ማርያም የምስጢር መዝገብ ነበረች። አምላክን በሆዷ ጸንሳ ለማንም ያልተናገረች፣ ለኤልሳቤጥም መንፈስ ቅዱስ ነው የገለጸላት፣ ለዘመዷ ለጠባቂዋ ለዮሴፍም የገለጠለት መንፈስ ቅዱስ ነው። የምስጢር መዝገብ ነበረች። ወገኖቼ እግዚአብሔር የሚመርጠን በጠባያችንም ነው። ልብ አድርጉ፣ ሰብአ ትካት በኃጢአታቸው ከጠፉ፣ ሰብአ ሰዶም በኃጢአታቸው ከጠፉ እግዚአብሔር የሚመርጣቸው ሰዎችም በመልካምነታቸው በቅንነታቸው በምርጫቸውም ነው። ዳዊት እረኛ ሆኖ በታማኝነት በጎችን ይጠብቅ ነበረ። ለበጎቹ ከአንበሳና ከነብር ጋር ይታገል ነበረ። ስለ በጎቹ ራሱን አሳልፎ ይሰጥ ነበረ። እግዚአብሔር በትንሹ ድርሻ አየው። ይህማ ሕዝቤን ቢያገኝ በቸር ይመራል አለው። ለበጎች ግድ ካለው ለበጎች ከአንበሳ ጋር ከተናነቀ የራሱን ሕይወት ለበጎች ሕይወት አሳልፎ ከሰጠ ይህማ ለእስራኤል ትልቅ ንጉሥ ይሆናል አለ። ልብ አድርጉ፣ እግዚአብሔር በሰጠን በትንንሽ ድርሻዎች ለትልልቅ ሹመት እየመዘነና ያለው ታማኝ የቤት ጠራጊ ታማኝ ዘበኛ ስንሆን እግዚአብሔር ለትልቅ ነገር ያጨናል። የተሰጠን ትንሽ የሚመስለው ቦታ ለትልቅ ነገር የምንታጭበት ነው። በተአማኝነት መገኘት አለብን። እድገት ታምራት አይደለም፣ እድገት ደረጃ ነው። አዎ እግዚአብሔር ዛሬም ምስጢረኞችን ይፈልጋል። የእግዚአብሔር መንግሥት ሥራ ምስጢር ይፈልጋል። ምስጢረኛ የሆኑ ሰዎች የእግዚአብሔር ቤትን ምስጢር የማያባክኑ፣ የምእመናንን የአባቶችን ምስጢር የማያባክኑ እነርሱ እንደ ዳዊት ለቅብዓተ እግዚአብሔር ይፈለጋሉ። አዎ በጓዳ ተቀባ ጊዜው አልደረሰም። ጊዜው ሲደርስ የእስራኤል አእላፋት በሙሉ ወጡ። በኬብሮን በገሃድ በአደባባይ በአውደ ምሕረት ተቀባ። ዳዊት ልበ አምላክ የተባለው ምስጢረኛ ስለነበረ ነው፣ አመስጋኝም ስለነበረ ነው። ሁለተኛ ዳዊት አጽናኝ ነበረ። ሳኦል ንጉሡ የሚያስጨንቅ መንፈስ መጥቶበት መቀመጥም መቆምም መተኛትም መነሳትም የማይችል ሰው ሆነ። ሌትና ቀኑ ገጠሙበት። በአካሉ ላይ የሚታይ ቁስል የለም፣ ነገር ግን ነፍሱ ትነዘንዘው ነበረ። ሳኦልን የሚያጽናና የሚያረጋጋ ጠፋ።
እኩዮች የሆኑ ለሳኦል ማዕረግ የሚቀራረቡ ራሶችና ደጃዝማጆች ሊያረጋጉት አልቻሉም። በበረሃ ኑሮውን ያደረገ የከብቶች ቤተዘመድ የሆነ ከብቶችን ዘመዱ አድርጎ በጎችን ዘመዶቹ አድርጎ የሚኖር የእሴይ ልጅ ዳዊት የእሱ በገና ይፈውሳል ይምጣልህ አሉት። ዳዊት በተጠራ ጊዜ ደስ ብሎት ቁምጣውን እንዳደረገ ደበሎውን እንደያዘ ማቁን እንደለበሰ በገናውን ለሳኦል ሲደረድር ሳኦል ከስቃይ መንፈስ ያርፍ ነበረ። ዳዊት በገናውን ደርድሮ መልሶ ከቤተ መንግስት ወጥቶ ወደ በረሃ ወደ በጎቹ ይመለሳል። አጽናኝ ሰው ነበረ። ሌሎችንም እናጽናናው እኛ ችግር ስለሌለብን አይደለም። ቤት የሌለው ዳዊት ቤተ መንግስት የነበረውን ሳኦል እናጽናና፣ ራቁቱን የነበረው ዳዊት ወርቅ የለበሰውን ሳኦልን አጽናና። ለማጽናናት የሞላልን መሆን የለብንም። ማጽናናት ማለት የኔን ችግር አስቀምጬ ስለ ሌላው ችግር ውስጤ ግድ እንዲለው መፍቀድ ነው። አዎ ዳዊት አጽናኝ ነበረ። እግዚአብሔር አጽናኞችን እንደ ልቤ ይላቸዋል። ዳዊት ልበ አምላክ የተባለው የሚያጽናና ሰው ስለነበረ ነው። የባለጠጎችና የነገስታት ጭንቀታቸው ህመማቸውን ማንም ሰው አይረዳላቸው። እኛ ሁል ጊዜ ቡትቶ የለበሰው እንደ ሳሳ ጎጆ የሚኖረውን አደባባይ ወጥቶ የሚለምነውን እሱን ብቻ ነው የምናስበው። እምባው በጉንጮቹ ላይ የሚፈሰውን እሱን ብቻ ነው የምናዝንለት። እምባቸው ወደ ውስጥ የሚፈስ ብዙ ሀዘነተኞች አሉ። እግዚአብሔር አምላክ እነዚህን ስናጽናና እንደ ልቤ ይለናል። ዳዊት ራሴ ችግረኛ ነኝ ብሎ በሳኦል ላይ አልጨከነም። እኔ እኮ እረኛ ነኝ፣ እኔ እኮ የቀን ሐሩር የሌሊት ቁር የሚፈራረቅብኝ ሰው ነኝ፣ እኔ ረባ ልብስ የሌለኝ ነኝ፣ እኔ ከሰው ተገልዬ ከበጎች ጋር የምኖር ሰው ነኝ፣ አንድ ቤተ መንግሥት የተቀመጠ ሁሉ ያለው ሳኦል ተጨነቀ ብዬ አላምንም፣ ለራሴ የሚታዘንልኝ ሰው ነኝ አላለም። ወገኖቼ ዳዊት ትንሽነቱ ትልቁን ሳኦልን ለማጽናናት አላገደውም። ለማጽናናት እውነትን ለማሳወቅ እኩያነት አስፈላጊ አይደለም። የሚያስፈልገው ፈቃደኝነት ከልብ መነሳት ብቻ ነው። ዳዊት እረኛ ሆኖ ንጉሥን ያጽናና ነበረ። ዛሬ የተጨነቁ ትልልቅ ሰዎችን፣ ያዘኑ የአገር መሪዎችን ለማጽናናት ራስ ገሌ ደጃች ገሌ መሆን አያስፈልገንም። ሰሞኑን አንድ የሚዘዋወር ዜና ነበረ። በኬንያ ምድር ላይ አንድ የጎዳና ተዳዳሪ መንገድ ላይ ትራፊክ መብራት ላይ የሚለምን ብላቴና ነው። ይሄ ብላቴና እንደለመደው አንድ መኪና መጣና ጠጋ ብሎ መለመን ጀመረ። በዛ ውስጥ ግን አንዲት ሴት ያለ መሳሪያ የማትተነፍስ ሴት አየና፣ ምን ሆነሽ ነው አላት። እሷም ምን ሆነሽ ነው ሲላት፣ ምንም ብላቴና ቢሆንም እንደ ካህን እንደ ስነ ልቡና አማካሪ የዘመናት ምስጢሯን ዘረገፈችለት። ከዛ ሁሉ መከራ በኋላ ዛሬ ደግሞ አለዚህ መተንፈስ አልችልም፣ ለመታከም በቂ ገንዘብ የለኝም አለችው። ያ ልጅም ስቅስቅ ብሎ አለቀሰ። ከለመነው ሳንቲም ላይ እንኪ ለመታከሚያ ብሎ ሲሰጣት ሁኔታውን ከሩቅ ያዩ የነበሩ ፎቶ አነሱና አለቀቁት። ያ ፎቶ በመላው ኬንያውያን ዘንድ ደረሰ። ሁሉም ኬንያውያን በሚሊዮን የሚቆጠር የአገራቸውን ገንዘብ አዋጥተው ህንድ አገር ልከው ይችን ሴት እንድትታከም አደረጓት። ያለ መተንፈሻ መሳሪያ መተንፈስ ጀመረች፣ ቆማ መሄድ ጀመረች። ይችን ሴት ህንድ አገር ወስዶ በሚሊዮን ብሮች ያሳከመው የኬንያ ህዝብ አይደለም፣ ያ የጎዳና ተዳዳሪ ነው።
የእሱ እምባ ያመጣው ገንዘብና ትርፍ ነው። አዎ ወገኖቼ፣ ምንም ሳይኖረን ሁሉ ሊኖረን ይችላል። ሳንቲም ይዘን ሚሊዮን መርዳት እንችላለን። የሚያስፈልገው አዛኝነት ነው፣ እሩሩህነት ነው፣ የሰጪነት ልብ ነው። ዳዊት እረኛ ነበረ። ነገር ግን ትንሽነቱ ትልቁን ሳኦልን ለማጽናናት እንቅፋት አልሆነበትም። ስለዚህም እግዚአብሔር እንደ ልቤ አለው። ልብ አድርጎ ወገኖቼ፣ ሙሴ እስራኤልን ነፃ ለማውጣት ሲሄድ በእጁ የነበረው በትር ነው። ያንን ኃያል ንጉሥ፣ ልዕለ ኃያል ሀገር ተብላ የምትጠራዋን ግብፅን አሸነፈ። እስራኤልን ይዞ ወጣ በእግዚአብሔር ኃይል። እንዕማን ቤት የሶርያ የጦር ሚኒስትር የነበረው በንጉሱ የተወደደው ለምጻም የሆነው ንዕማን ቤት የነበረች አንዲት ምርኮኛ እስራኤላዊት ወደ እመቤቷ ቀረብ አለችና፣ እመቤቴ ጌታዬ ወደ እስራኤል ሂዶ ከነቢዩ ቢገናኝ ከለምጹ ይድናል አለች። ሚስቲቱ ለባሏ ነገረች። ያ ባሏ ደግሞ ለንጉሱ ነገረ። የሶርያ ንጉስ ለእስራኤል ንጉስ ደብዳቤ ጻፈ። የእስራኤል ንጉስ እኔ ከለምጽማ ነፃ እግዚአብሔር ነኝ ወይ? ነገር ሲፈልገኝ ነው ብሎ አዘነ። ለምን ታዝናለህ? ነቢዩ ኤልሳ አለልህ አሉት። ወደ ኤልሳ ላከው። በዮርዳኖስ ጠበል ተጠምቆ፣ በዮርዳኖስ ውሃ ተጠምቆ ከለምጹ ዳነ። ወደ አገሩ ሲመለስ የእስራኤልን አምላክ አምልኮተ እግዚአብሔርን ይዞ ተመለሰ። ይሄ ሁሉ ሲሆን በኩሽና የነበረችው ያቺ ትንሽ ብላቴና ምንን እየተከናወነ እንደሆነ አታውቅም። በዛች ትንሽ ብላቴና ምክንያት ሁለት መንግስታት ደብዳቤ ተጻጻፉ። ግን እሱ አታውቅም ይህንን ነገር። ከኩሽና ሳትወጣ አገራትን በዲፕሎማሲ ታገናኝ ነበረ። የጌታዋ ለምጽ እንዲፈወስ ምክንያት ሆነች። የቤት ሰራተኛም ሆኖ አገራትን ማገናኘት ይቻላል። የሚያስፈልገው የእምነት ልብ ነው። በእምነት ዓለምን ሞትን ድል ነሱ። ልበ አምላክ የተባለው ዳዊት አራተኛ የእምነት ሰው ስለነበረ ነው። ጎልያድ በቁመቱ በጦሩ በጭሬው የታመነ ሰው ነው። እስራኤልም የሚታየውን ጎልያድ አዩና የማይታየውን እግዚአብሔር ረሱ። ዳዊት ግን እስራኤልን የሚገዳደር ማን ነው አለ። ያለ እምነት ከተመዘዘ ሰይፍ በእምነት የሚወረወር የኔ ወንጭፍ ይበልጣል አለ። ዛሬ ኒኩለር በታጠቀ መንግስት ፊት ወንጭፍ ጠጠር እንደ መወርወር የሚቆጠር ነው። ዳዊት በእግዚአብሔር ስም ወንጭፉን ወረወረ፣ ጎልያድን አሸነፈ። ዳዊት የእምነት ሰው ነበረ። የእምነት ሰዎች እግዚአብሔር እንደ ልቤ የሚላቸው ናቸው። በብዙ መንገድ እምነታችን ተነክቷል። ፈሪዎች፣ ድንጉጦች፣ ደንባሮች ሆነናል። ቤተ ክርስቲያን እንሄዳለን፣ ቃሉን እንሰማለን፣ እንጸልያለን። ነገር ግን አሁንም ራሳችንን፣ ሁኔታውን፣ ዘመኑን ነው የምናዳምጠው። እግዚአብሔርን ከችግሮቻችን በላይ አላደረግነው። አምስተኛ ዳዊት ልበ አምላክ የተባለው ዝቅ ብሎ የሚያሳልፍ ነበረ። ያ ያጽናናው ሳውል፣ ያ ያረጋጋው ሳውል፣ ያ በስቃዩ ሰዓት ጓደኛ የሆነለት ሳውል ዳዊትን ሁለት ጊዜ ጦር ወረወረበት። ዳዊት ግን ዘወር ሲል ጦሩ ያንን የቤተ መንግሥት ግድግዳ እየበሳ ገባ። ዳዊት እኔን ቢያገኘኝ ኖሮ እኮ እንደዚህ ነበረ የሚያጣብቀኝ ጦሩ፣ ጠላቴ ነው አላለም። ዘወር ብሎ ዝቅ ብሎ ቀስትና ጦሩን አሳለፈ። አዎ ፊት ለፊት መጋፈጥም እምነት ነው። ዘወር ማለትም እምነት ነው። በጊዜው መሞት እምነት ነው። ያለ ጊዜው ላለመሞት ዘወር ማለትም እምነት ነው። እግዚአብሔር አማኞችን ነው የሚፈልገው፣ ወንዶችን አይደለም።
ስጋዊ ጀግንነትን ከእምነት ጀግንነት መለየት አለብን። አዎ ልበ አምላክ የተባለው ዘወር ብሎ የሚያሳልፍ ስለነበረ ነው። ወገኖች ያጽናናናቸው ጦር ይወረውሩብናል። ይሄ በእኛ የጀመረ አይደለም፣ በዳዊትም የደረሰ ነው። አዎ ያበሉት ያስርባል፣ ያረኩት ያስጠማል፣ ያለበሱት ያራቁታል፣ ሀገር የሰጡት ሀገር ይነሳል። የናቁት ያደርጋል ራቁት ይባላል። በዚህ ሁሉ ግን ዳዊትን እያሰቡን ዘወር ማለት ቀኑ እስኪያልፍ ድረስ ዝም ማለት መልካም ነው። ስድስተኛ ልበ አምላክ የተባለው ስልጣንን የሚያከብር ሰው ነበረ። በእስራኤል ምድር በእስራኤል ዋሻዎች ውስጥ ሳኦል አሰሰው። የእስራኤል ዋሻዎች ሊደብቁት ስላልቻሉ ንጉሡ እሱን ፍለጋ ቤተ መንግሥት ትቶ ዱር ስለገባ አገር ለቆ ተሰደደ። ነገር ግን እግዚአብሔር በእጁ ሳኦልን ሁለት ጊዜ ጥሎለት ነበረ። ዛሬ እግዚአብሔር ጠላትን በእጅ ሰጠ፣ የወደድከውን አድርግበት አሉት ጋሻ ጃግሬዎቹ። ዳዊት ግን እግዚአብሔር በቀባው ላይ እጄን አላነሳም አለ። እግዚአብሔር በቀባው ላይ ሳኦል እኮ ኃጢአተኛ ነው፣ በደለኛ ነው። አዎ እግዚአብሔር በቀባው ላይ ወገኖቼ፣ ሰዎችን ስልጣናቸውን ከባህሪያቸው ለይተን ማየት አለብን። ባህሪያቸው ሌላ ነው፣ ስልጣኑ ሌላ ነው። ሳኦል እግዚአብሔር በምርጫው ንቆታል፣ ነገር ግን ባለስልጣን ነው። ዳዊት ስልጣንን የሚያከብር ነበረ። ስልጣን ከእግዚአብሔር ነው። ስልጣን በሁሉ ቦታ አለ። ስልጣን በቤት ውስጥ አለ፣ አባወራ ባለስልጣን ነው። ስልጣን በመንገድ ላይ አለ፣ ትራፊኩ ባለስልጣን ነው። ይሄ ያልተማረ ትራፊክ እኔን አያቆመኝም ብሎ ማንም ጥሶ አይሄድም። ስልጣን ከትምህርት በላይ ነው። ስልጣን በትምህርት ቤት አለ፣ መምህሩ ይቀጣል፣ ያስተምራል። ስልጣን በቤተ ክርስቲያን አለ፣ ስልጣን በሀገር አለ። እግዚአብሔር ስልጣን ይወዳል። እግዚአብሔር ስልጣን ይሰጣል። ስልጣንን የሚያከብሩትን እንደ ልቤ ይላቸዋል። ዳዊት በትክክል በሳኦል አጠገብ መድረሱንና ለሳኦል ምሕረት ማድረጉን እንዲያውቅ የሳኦልን ጨርቁን በጥሶ ወይም ደግሞ ቀንጭቦ ወስዶ ነበረ። የንጉሱን ጨርቅ በመቅደዱ ዳዊት ምርር ብሎ አለቀሰ፣ አዘነ፣ ተጸጸተ። እንኳን የሳኦልን የተቀባውን ሕይወት ይቅርና ጨርቁን በመቅደዱ ያዘነ ሰው ነው። ዳዊት በሰላም የሞተው በሳኦል ላይ አንዳች ስላላደረገ ነው። ባልጋው ላይ የሞተው ሳኦልን ስላልነካ ነው። አዎ ዛሬ የምናደርገው ለጠላታችንም ቢሆን ዛሬ የምናደርገው ቸርነት አሟሟታችንን የሚያሳምር ነው። ስልጣንን የምናከብር ከሆነ እግዚአብሔር እንደ ልቤ ይለናል። የአባቶችን፣ የአገልጋዮችን፣ የአባወራዎችን፣ የመንግስትን ስልጣን የምናከብር ከሆነ እግዚአብሔር እንደ ልቤ ይለናል። ሰባተኛ በቀልን የተወ ሰው ነው። ዳዊት መበቀል እየቻለ አላደረገውም። ምክንያቱም አምላክ አለው። አምላክ ያለው አይበቀልም፣ አምላኩ ይበቀልለታል። ሳኦል በሞተ ጊዜ እንደ ወዳጅ አለቀሰለት። ንጉሥ ነውና ብሔራዊ የሐዘን ቀን አወጀለት። ያሳደደኝ ሞተ ብሎ የደስታ አታሞ አልመታም፣ ከበሮ አልደለቀም፣ ነጋሪት አላስጎሰመም። የሐዘን ቅኔ አወረደ። ወገኖቼ ሳኦል ቢሞት የሞተው የራሱን ሞት ነው፣ የዳዊትን ሞት አይደለም የሞተው። ሁላችንም የራሳችንን ሞት መሞታችን አይቀርም። በጠላታችንም መሞት መደሰት የለብንም።
ጠላታችን ሞት ለእኛ ሕይወት መሆን አይችልም። በዓለም ላይ የክርስቶስ ሞት ብቻ ነው ለእኛ ሕይወት የሆነው። ስምንተኛ ይገባኛል ብሎ የሚያስብ ሰው ነበረ። መከራ ሲደርስበት ይገባኛል ብሎ የሚያስበው፣ ችግር ሲደርስበት ይገባኛል ብሎ ነው የሚያስበው። ልጁ አቤሴሎም ባሳደደው ጊዜ ሳሚ የተባለ ደፋር አፈኛ ሰው ሰደበው። ሰው ልጅ ለማዋረድ ችኩል ነው። ጠዋት ንጉሥ የነበረው ረፋድ ላይ ሲሰደድ ስድብ ተጀመረ፣ ስድብ ተጀመረ። ሰው ለማመስገንም ለመራገምም ችኩል ነው። በዚህ ጊዜ ጦር አለቆቹን ንግደለው አሉ። እሱን ለመግደል በቂ ነበሩ። ዳዊት ግን ባካችሁ ተውኝ፣ መከራዬን ለምን ታበዙታላችሁ? ጊዜው ካልረዳው፣ ጊዜው በል ካላለው እኔን እንዴት ይሰድበኛል? አንድ ሁለተኛ፣ ከልጄ ከአቤሴሎም ስደት ከገጠመኝ ከማያቀኝ ከማላቀው ከዚህ ሰው ምን እጠብቃለሁ? ሁለት ሶስተኛ፣ እግዚአብሔር የዚህን ሰው ስድብ ሰምቶ የመከራዬ ብዛቱን አይቶ ምሕረት ቢያደርግልኝ ተውት አለ። ዳዊት አይገባኝም ብሎ የሚያስብ ሰው አልነበረም። በሚደርስበት መከራ ይገባኛል ብሎ የሚያስብ ነበረ። ይገባኛል ስንል የምናገኘው መጽናናትና ብርታት አለ። የብዙዎቻችን መከራችን የጸናው ችግራችን ባለወለድ የሆነው አይገባኝም ብለን ስለምናስብ ነው። ዘጠነኛ፣ ልበ አምላክ የተባለው በአምልኮተ እግዚአብሔር ያልበደለ ሰው ነው። ዳዊት አንድ ቀን ጉልበቱን ለጣዖት አላንበረከከም። አዎ በዝሙት አዎ ነፍስ በማጥፋት በድሏል። በአምልኮተ እግዚአብሔር አልበደለም። ለጣዖት አልሰገደም። ስቶ የማሳት ምክንያት አልሆነም። ስለዚህ እግዚአብሔር እንደ ልብ ያለው በእውነት ወገኖች፣ በአምልኮተ እግዚአብሔር መበደል የለብንም። ሰው ኃጢአት ቢሰራ ተሳስቶ ነው። አምልኮትን አንስቶ ግን ለጣዖት ቢሰጥ አመፅ ነው። ከአቅም በላይ ሆኖበት አይደለም፣ አምጾ ነው። እግዚአብሔር በአምልኮቱ ቸል የማይል አምላክ፣ ቀናተኛ አምላክ ነው። ዛሬም በአምልኮተ እግዚአብሔር የማይበድሉ ሰዎች ለእግዚአብሔር የተንበረከከ ጉልበታቸውን ለጣዖት ለአጋንንት የማያስገዙ ሰዎች ልበ አምላክ ይባላሉ። አስረኛ፣ ፈጥኖ ንስሐ ይገባ ነበረ። ዳዊት ይበድላል፣ ፈጥኖ ግን ንስሐ ይገባል። በበደሉ ብቻ ሳይሆን በእግዚአብሔር ምሕረት ያምናል። በቁጣችሁ ላይ ፀሐይ አይጥለቅ ማለት ለይቅርታም ለንስሐም ነው። ከሰው ጋር ላለን ጠብ ብቻ ደ ሳይሆን ከእግዚአብሔር ጋር ላለን የሻከረ ግንኙነት ፀሐይ ሳይጠልቅ ንስሐን ማውረድ ይገባል። ያን ጊዜ እግዚአብሔር እንደ ልቤ ይለናል። እንደ ልቤ የሚባል ሰው፣ እንደ ዳዊት፣ እንደ ጴጥሮስ ፈጥኖ ንስሐ የሚገባ ሰው ነው። ዳዊት ንስሐ ቢገባ ከበረ። ጴጥሮስ ንስሐ ቢገባ ታላቅ ሐዋርያ ባለ አደራ ሁኖ ተሾመ። እግዚአብሔር ወድቀው በሚነሱ በድለው ንስሐ በሚገቡ ቀምተው በሚመልሱ በድለው በሚክሱ ሰዎች ይደሰታል። ልበ አምላክ የተባለው ምስጢረኛ ስለነበረ፣ አጽናኝ ስለነበረ፣ ራሴ ችግረኛ ነኝ ብሎ በተቸገረ ስላልጨከነ፣ የእምነት ሰው ስለነበረ፣ ዝቅ ብሎ የሚያሳልፍ ስለነበረ፣ ስልጣንን የሚያከብር ሰው ስለነበረ፣ በቀልን ትቶ ለጠላቱ ያዘነ ሰው ስለነበረ፣ ይገባኛል ብሎ የሚያስብ ስለነበረ፣ በአምልኮተ እግዚአብሔር ያልበደለ ስለነበረ፣ ፈጥኖ ንስሐ የሚገባ ተነሳኢ ስለነበረ ነው። እኛም ልበ አምላክ እንባል ዘንድ እነዚህን የእውነት ፈርጦች በሕይወታችን ላይ ደርድረን ልናጌጥባቸው ይገባል። ለአምላካችን ለእግዚአብሔር ምስጋና፣ ለሕዝባችን በረከት፣ ለሚመሩን ጥበብ ሕይወት ይሁን። አሜን። ሁሉን የምትይዝ አምላካችን ሆይ እናመሰግንሃለን። የዳዊት አምላክ እናከብረሃለን። ድል ነሺው ጌታችን፣ አሸናፊው ንጉሳችን ከፍ ከፍ እናደርግሃለን።
ስለ ሰጠህን ጊዜ ስለ በጎ በረከት በሰማይም በምድርም ክብር ምስጋና ላንተ ይሁን። አቤቱ እንደ ዳዊት እኛንም የልብህ ሰዎች አድርገን ሐሳብህንም እንፈጽም። እግዚአብሔር ምን ያስደስተው ይሆን ብለን አልመን አቅደን ያንተን ቤት የምንሠራ አገልግሎትን የምናሰፋ ሰዎች አድርገን በሚያልፍ ዓለም ላይ የማያልፍ ግብር ሰርተን ለመምጣት እባክህ እርዳን። ጌታ ሆይ ከእኛ ጋር ስለነበርክ እናመሰግንሃለን። እንደ ቸርነት አንተን ስላገለገሉ ስለ ቅዱሳን አባቶቻችን፣ ስለ ነቢያት፣ ስለ ሐዋርያት፣ ስለ እናትህ ስለ ቅዱስ ለቅዱሳን ስለ እመቤታችን ስለ ድንግል ማርያም ብለህ ምሕረት ይቅርታን ጸጋ ቸርነትን ለሀገራችን ለኢትዮጵያ አቤቱ አፍስስ። የሰጠህንን ዘመን በሰላም አስፈጽመን። ይህንን ዘመን ከሚያልፉት ከሚሻገሩት ሰዎች መካከል አቤቱ ደምረን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላ አንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። በማመን የተቀደሰውን ስምህን አባታችን ሆይ ብለን እንጠራለን።